ባለቀኔ አዋቂ ሊባል የሚችለው በተለካው መስመር ታግሎ ሲወጣ በቃ በድንጋዩ በዛፉ በማንኛውም ነገር ለኛ ሁሉም ነገር ጸጋችን ነው ሰውነት አንጀት ይበላል እና ቮልቴር እግዚአብሔር ከሌለ እንኳን እስኪ እኛ ራሳችን እግዚአብሔር እንፍጠር ከሚለው ቀኔ ጋር ቁጭ ብናደርገው ማለቀ የሌለው የሰው ልጅ ፍላጎት አንዳንዱን በቅንጦት መሳሪያዎችና ቃዎች የልቡን መሻት እንዲያሳካ ሲገፋው ሌላውን ደግሞ ከመቆላጆች ቤትና ኑሮ አላቆ የሰው ፊት ያየ የልቡን ትርታ ያዳመጠ ከለምለም መሬት እንደሚፈልቅ ምንጭ ተጨልፎ ደም ያልቀው የውቀት ጽዋ እንዲጎነጭ መራዋል ቅኔ የቋንቋ ትርጉሙ ብዙ አይነት ነው ቃሉን ብቻውን ስንተረጉም ወደ ምስጢር ሳንል ማለት ነው ቀኔ ገዛ ብለው ቀኔ ማለት አገዛዝ ማለት ነው ብለው ያወጣሉ በግዝ በቋንቋነቱ ማለት ነው እንደገና ደግሞ ቃኔ ቃኘ ዘመረ አቀነቀነ ተቀኘ አዜመ ብለው ደግሞ ቀኔ ግጥምንም ዜማንም ምስጢርንም አካቶ ይይዛል ብለው የሚተረጉማሉ ከዚህ ወጣ ብለው ደግሞ እንደገና እንደ አፈ ታሪክም ጭምር ይወሰድልኝ ይሄኛው ቋንቋነ ብለው ቆንቆን ማለት ቀኔ ማለት ቆንቁን ማለት ነው ቆንቁን እንጨቱን በልቱ ውስጡን በልቶ እንደሚጨርሰው ሁሉ ቀኔም ደግሞ የሰውን ውስጣዊ ሐሳብ የሚበላ አይምሮን የሚያብላላ ስሜትን የሚበላ ማለት ነው ብሎ የሚተረጉማሉ ቀኔ ማለት አገዛዝ ማለት ነው የአይምሮ መግዣ የአይምሮ መግዣ ማለት ነው ቆንቆንም ነቀዘ ብሎ ሰውነት አንጀት ይበላል ቀኔ አዎ እና አንደኛ የአይምሮ መግዣ ማለት ነው ሁለተኛ ደግሞ ነቀዝ እንጨት እንደሚበላ ይሄ ደግሞ አዎ ሰውነት ያከሳል ለምን እንደሆነ ሰውነት ያከሳል አዎ ሲመረምር ምርመራው ግን እኮ አይለኛ ነገር ነው ሌላ ሁላ በኢንተርኔት ተደረጋል ይሄ እኮ ዝም ብሎ በተለማ የሚፈጠር ነገር ነው አዎ ጥበብ ሁሉ አናት ይባላል ግጥም በምራባይዋን ሆኖ ቤትኛው መሰሰብ የጥበብ ሁሉ አናት ነው የሚባለው ጉልላቱ ምልክቱ የጥበብ ትልቁን ስፍራ የሚይዘው ግጥም ስለዚህ ገዢ ሐሳብ መሆንም ይችላል ገዢ ሐሳብ በሐሳብ ሰዎችን አስተዳዳሪ ሰዎች እንዲቀኑ ሰዎች እንዲስተካከሉ ሰዎች እንዲያመሰግኑ ሰዎች ውበት እንዲያደንቁ ሰዎች ተፈጥሮስ እንዲመሰጡ የሚያደርጋቸው በአንዱ ሊቅ ወይም በአንዱ ባለተሰጦ የተባለ ገዢው ሐሳብ መስረጽ የሚችል አለመውጣት የሚችል ከተባለ በኋላ የትኛው ልቦና ውስጥ መድረስ የሚችል ኃይል ያለው ማለት ሊሆን ይችላል በራሱ ቋንቋውን እየበለተ ነው ከሄድን ብዙ አስበው ብዙ ተጨንቀውና ሐሳብን ቀመመው ከአንደበታቸው የሚያወጡት ቅኔ እንዲህ በቀላሉ የሚገኝና ባለቤት የሚሆንበት ነገር አይደለም ይልቁንስ አንድ ሰው ባለቅኔ የሚለውን የመጠሪያ ማዕረግ ለማግኘት በጣም ብዙ የህይወት ውጣ ውረዶችንና ቅደም ተከተሎችን ማለፍ ግድ ይለዋል። በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓተ ትምህርት መሰረት በመጀመሪያ አንድ ህፃን ወይም ወጣትም ሊሆን ይችላል ወደ አብነት ትምህርት ቤት ሲገባ መጀመሪያ የሚማረው የንባብ ትምህርት ነው። የንባብ ትምህርት ይባላል። ፊደል ከመቁጠር ጀምሮ ፊደል ይቆጥራል። ከዚያ እንደገና ፊደሉን በግዕዝ ይማራዋል። እንደገና ደግሞ ወደ መልእክታት መልእክተ ዮሐንስ ሌሎችንም ድርሳንም የመሳሰሉትን ደግሞ እየቆጠረ መጀመሪያ በፈጣን ዜማ በግዕዝ ከዚያ ደግሞ ትንሽ ረጋ ባለ ደግሞ በውርድ ንባብ እያዜመ ንባብ ይማራል። በተለካለት መስመርና ህግጋት የሚመራው ባለቅኔ ውቀቱና ቀኔዋቂነቱ የሚለካው እሱ በፈለገው መንገድ ማለት የፈለገውን ማለት ሲል ሳይሆን በተሰጠው መስመር በመጠን ቃላት ተጠቅሞ ሚስጥርን አዝሎ ማስደመም ሲችል ነው። አማርኛ ግጥም አሁን በገጣሚው የሚመራ ነው። እንደፈለገ ያደርጋል፣ ሊያሳጥር ይችላል፣ ሊያስረዝም ይችላል። የግዙ ቅኔ ግን የተሰመረ መስመር አለ። በዛች በተሰመረች መስመር ለምሳሌ ጉባኤ ቃና ሁለት ቤት ነው። ከሁለት ቤት
መጨመር መቀነስ ሚስጥር በዛ ቢብለሽ አራት ቤት ሚስጥር አነሰ ይብለሽ ማውረድ ማስጪ በዛች በተሰመረ መስመር መቸም ሰው ሩጫ አሸንፏል የሚባለው በተሰመረው መስመር ሩጦ ሲያሸንፍ ነው አይደል እንዴ በጫካኩ ረኛም ይሮጣል እኮ ረኛ ተሸልሞ ያቅም እንደምታቂው ስለማይሮጥ አይደለም የተሰመረ መስመር የለም አንድ ሰው ባለቀኔ አዋቂ ሊባል የሚችለው በተለካው መስመር ታግሎ ሲወጣል በቀኔ ስናስብ ማለት በግዙ ሊቃውንቶች ውስጥ ገብተን ስናስብ አይ ግጥም ነው ካሉ ተራ ቀኔ ነው ማለት ባጭሩ ተራ ነገር ነው ይሁን ይችላል እኔ ማለት ይራዩ ሊሆን ወማይ ጾታ ሰበል ይጾታ ንባብ ከተማረ በኋላ ወደ መዝሙረ ዳዊት ይገባል መዝሙረ ዳዊት ያው ሲደግም እንግዲህ ከትምርቱ አንዱን ደረጃ እንደው በዘመናችን በኤሌመንተሪ ደረጃ የሚወሰድ እስከ አራተኛ ክፍል ያለ ትምርት ማለት ይቻላል ያን እንደጨረሰ ይቆጠርለታል ዳዊት መድገም ትልቅ ነገር ነው ዳዊት ከደገመ በኋላ ወደ ዜማ ነው የሚገባ ወደ ቅዱስ ያሬድ ዜማ ይገባል የዜማ ትምርት መጀመሪያ ውዳሴ ማርያም ነው ውዳሴ ማርያሙን በዜማ አራራይና እዝል ነው የውዳሴ ማርያም ዜማ ያንን ይማራል ይህን ከተማረ በኋላ ደግሞ መስተጋብ አርባ ይታራያን ሰለስት ወደሚባሉት የቃል ትምህርቶች ይገባል የመራፍ ትምህርት ነው እና ቢያንስ ውዳሴ ማርያም ዜማ መስተጋብ እንደዚህ ከተማረ በኋላ በሌላ ጉባኤ ቤትም ቅዳሴም ይማራል ሰዓታትም ይማራል ይህንን ትምህርት ከጠናቀቀ በኋላ ነው እንግዲህ ወደ ቅኔ ቤት የሚከደው አሁን ቅኔ ቤት በዜማ ትምህርት በኩል የመጨረሻውን ዕውቀት ደርሷል ባይባልም ያው ለዜማ ዕውቀት ይሃል የሚያስፈልገውን ከተማረ በኋላ ወደ ቅኔ ቤት ነው የሚከደው ተማሪው እንግዲህ ከመጀመሪያ ከፊደል ጀምሮ ሲማር በተዘዋሪም ቢሆን በቀጥታ ስለ ግዕዝ ቋንቋ ሰዋሰውን አገባቡን ባይማርም አንባበውን ስልቱን የንባብ ስልቱን እየተማረው ግዕዙን እየተለማመደው ያድጋል ወደ ቅኔ ቤት ሲሄድ ግን ያው በቀጥታ ቅኔ መቁጠር ነው የሚጀምር መፍረሽ ስቱ የለ ዘነጸሮ ሰባያን የሳማጺ አምጣ ነገዳን ስቱ የልስ እርቱ ዘመል ተገጹ ሰራጺ የቅኔ ትምህርት በጣም የሚከብድበት እያደር እንግዳ ነው ያሁን የስላሴ ምስጢር እንደማይመረመር እንደዛ ማለት ነው እያደር እንግዳ ነው አሁን ይሄ ዛሬ የተባለው ቅኔ ነገ ተዛውሮ አዲስ ነው እንጂ ዛሬ ያልነውን ነገ ብንለው ብሂል ነው እንላለን ለዚህ የቅኔ ትምህርት በጣም ይከብዳል አዲስ ነው በየቀኑ አዎ በየቀኑ እየታደሰ ነው የሚመጣ እንደገና ደግሞ ከዛ ውስጥ የመክበዱ ሰምና ወርቅ አለው ግንባር ጸያፍ ምንለው ነገሮች አሉ እና ወዘተን የመሳሰለ አሁን ቅኔው ዛሬ በጣም ሊከብድ ይችላል አገባብ ብዙ የወጡ አገባቦች አሉ እየታደሰ መጥቷል አሁን ብዙ የቅኔ ትምህርት አለ መንጋበት በየቦታው አሉ ነገር ግን ይሄ ጉባኤው የተለየ ነው ቅኔው የተለየ ነው አመጣጡ ጎንጅ ምን ነው አለ ጉርኬ ምን ነው አለ አክሊል ምን ነው አለ ሰረገላ ምን ነው አለ በቃ ወዘቱ ማለቂያ የለውም እና ያ ሁሉ ዓለም ወሰን በቃል ነው ምን ይዝ እንኩላ በቃላችን ይዘን ምን ቀርብ ምን ማር ይሄ ቀርባል አሁን ቤተክርስቲያን ሀጅ ለመቀኘት ስል ድንገት ነው የሚሰጠኝ ያንን ድንገት ሲሰጠኝ እዛው ፈጥሬ ነው የምል እንጂ መጻፍ ተመልክቼ መሄድ አልችልም ለትስግኒ ሊታ እንዘፍቷል ረኒ መሰግላ ዓለም ጥበብ መጻፍ ተጥበብ ነጋሪ ሊታ አንድ ቅኔ እየቆጠረ ያለ ተማሪ ወይም በቅኔ ድባብ ውስጥ ያለ ሰው በጦር ብትወጁ በድንጋይ ብትመጭሁ ላይሰማሽ ሁሉ ይችላል እንደውም በጎንደር መንግስት ጊዜ ይባላል አንዱ ሊቅ ቁጭ ብለው ቅኔ ሲቆጥሩ ንጉሱ ቤታቸው ሄዱ ይባላል ከዛ በኋላ ንጉሱ ሲገቡ አላዩ እና ዝም ብለው ንጉሱ አለፏቸውና አልጋቸው ላይ ቁጭ ነው ከዚያ በኋላ ያ ባለቀኔው ቀኔውን ቆጥረው አዘጋጅተው ከጨረሱ በኋላ ቀና ሲሉ ንጉሱ አልጋቸው ላይ ቁጭ ብሏል እንግዲህ ንጉስን ያህል ነገር ቤታቸው ገብተው አልጋ ላይ እስኪቀመጡ ድረስ እስኪያልፋቸው ድረስ አልነቡ አሰማ ምክንያቱም ቀደም እንዳልኩሽ መቼም ለማየት አይን ማየት አለበት አይደል ጆሮ መስማት እነዚህ የስሜት ተዋሰት ከውጭ በኩል ተቆልፈው ወደ ውስጥ የሚገባው
من عنده وتش كمل تكلين على كوتا كتب من دميل بعد تو نبي رأجزابير فرها مهالو نوام اسمعلم عنكها لبتشاو لما نور جزير ناس فرّاو لبتشاو لما نور جزير بياس فرّاو حالا لما نور كل فين عالم سرّاو بس يقول دليل بزوج ولال أنا فولتير جزير كلي لهم كون سكين يا راسا تشين جزير نفطر كميلو كني جاين وش بنادرجو ميزان لموت أتاتشل مني أونت لمرات جزير باين ورن كون يا راسا تشين جزير نفطر يالوتن كاتواني غار موسى فتر فتاري وفتاري فتر كياو كميلو غار بالناس كمت يتنيت كرموت يدوار بزمان بلينا إين سانناي بتنشون بيوم سانناكو أباتو تشاتشن بنل بوادو بيدينا أبي انتيا بيانا لما يممرو يسدار رشاة بتعام كفتنيانو የመጀመሪያው ግስ የመክሰስ ግስ የማርባት ስራ አለ እና እንደ ጉባኤ ቤቱ አንዳንዴ ለያያል አንዳንዶቹ ግስ የማርባቱን ስራ ማታ አድርገውት ዘረፋውን ጧት የሚያደርጓሉ ሰዓቱን የሚቀያይሩም አብነት ምርቶች ሊኖሩ ይችላሉ እና በዋናነት ማታ ተማሪው ቁራሹንም ለምኖምም ብሎ ሲሰበሰብ ያው ማታ ግስ ማርባት ወይም ግስ መክሰስ ይጀምራል ከተማሪዎቹ አንዱ ተረኛ የሆነው ግሶችን የሚወርደውን ግስ አጥንቶ ይቀርባል ተማሪው ግሱን ይላል አመረ ሲልሱ አወቀ ያምር ያውቃል ያይምር ያውቅ ዘንድ ይምር ይወቅ እየተባለ ግሱ ይረባል ሐስረ ጎሰቆለ ሐስረ ያሐስር ይጎሰቆላል ይሰር ይጎሰቆል ዘንድ ይሰር ይጎስቁል ይሰር ይሰር ተብሎ ይገሰሳል ሐሲር ሐሲሮስ ይጎስቆል ሐሱር ሐሳሪ ሐሱራን ሐሳሪያ ሐስር ተሐሳሪ ሐሱራት ሐሳሪያ ማይሰር መስተይሰር መስተሐስር ሐሰር መድበል ሐሳር ሐሰር ዘመድ ዘር ሐሳራት ሐሳራት አይሱር አይሱር በብዙ ሐስሩ ወረክሱ ባሪሆ ሞንዴ ለሐሰራ በደሱ ባል ደርሲ ብሎ በግዙም ባል ወረቀት ይዘሽ ወይም በዚህ ተፈሽ አትዩም አሁን እኔ ግን እሱም ጋር ራሱ አሁን እንዳሳሳባለች ሰዎች እናጣዋሉ ሰዎች ብዙ ነገር ያስባሉ ሰዎች ወደ ትራሪ ስፍራ ይሄዳሉ ሊሊናቸው አንድ ነገርን ኮንሽስ ሆነሽ ከመጀመሪያ እስከ መጨረሻ ሜድ እጅግ የሚደነቅ ይሄ ጽሁፍ ማይገልጸው ይሄን ለማድነቅ ራሱ ለማክበር ቆልዮስ አብን ተመርቆልዮስ ይሐምሞ በመቅደሃ ደሙ ሰማይት ዘይ ተቀየሞ ሰባ አሃዱ ደስ አሃዱ ዳኪዎስ በእንተ ዳኪዎስ ቆሞ በመቅደሃ ደሙ ሰማይት ዘይ ተቀየሞ ቅኔ ያስተሳሰ መለወጫ ነው ያስተሳሰ ማረቂያ ነው በቅን የተዳመጠ ህሊና በቅን የተገራ አይምሮ ለበጎ ነገር ቅርብ ነው የሚሆነው ተዋይቶ መግባባት ይቻላል ተነጋግሮ መግባባት ይቻላል አንብቦ መረዳት ይቻላል ከዚህ በኋላ ደግሞ የሚካሄደው ደግሞ የቅን የዘረፋው ነው ማታግስ ተወርዶ ከሆነ ጧት ቀደም ብሎ በ10 ሰዓት እንደ በጣም ቢዘገይ በ11 ሰዓት አካባቢ ደግሞ ደወል የሚደወልበት አለ ወይም መምሩ ደግሞ በጭብጨባ ደግሞ ተማሪውን ይቀሰቅሳሉ ያነቃሉ ወደ ማህበር ቤት ይገባል ከዚያ ዘረፋ ይጀምራል ዘረፋ ማለት ሳይያስቡ ሳይጥሩ ሳይግሩ ተሮ አቀላጥፎ ማምጣት ነው ዘረፋ የሚባለው ሳይያስቡ ማለት ነው ወዲያው ነው ውስጡን አረፍተ ነገሩን አጠናቀቀ አንድ ጊዜ መናገር ማለት ነው ዚየዚየ ማለት ካለው ዜማው ሳይሰብር አይ ያግባብ ደቂቃ ግባብ ነው ሳግባብ የሚባሉ አሉ። እነዚያ ሳይተላለፉ ወዲያውኑ አጠናቀቁ የሚያመጣ ነው ዘረፋ የሚባል። ለኢል ለፈርፋረ ዶስኩ ሐዋራያቲሁ ለኢል ለፈርፋረ ዶስኩ ሐዋራያቲሁ ይየሩቡ ሊጥ አምላክ ምድር አየር ቀርኒ መስቀለ ዘሱት ይየር ሊጥ መስቀለ ዘያይል ሊጥ አምላክ ዘምር ካል ማኔ ኢየሩሳሌም ኢትዮጵያ ለምን ወስከ ተለብሶ አይደ ያሪር ቅሪባውስኪ በቀኔ ዘረፍ እንግዲህ ዘረፋ ማለት በአማርኛ ውስጥ እስቲ በድንገት መንጠቅ ማለት ነው አይደል አንድ ሌባ ሰረቀሽ ማለት መቼም ተዘጋጅቶ ብድር መጠየቅና መዝረፍ ይለያያል አይደል ተበዳሪ
ቀድመ ሁኔታ አለ እንዴት ነው ሰላም ነሽ ወይ ኑሮ እንዴት ነው ስራ እንዴት ነው ጠፋሽ ብሎ ጠይቆ በግድ አባብሎ ነው የሚወስድብሽ ተበዳ የተለኩ ቤቶች አሉ ለምሳሌ ጉባኤ ቃና ቢዘርፍ አንድ ሰው ስንት ቤት ነው ብለሽ አጠይቂም ሁለት ቤት ነው ዛምላኬ ቢዘርፍ ስንት ቤት ነው ብለሽ አጠይቂ ሶስት ቤት ነው በድንገት ሳይዘጋጅ ሳይያስብበት ይሄ ሳይዘጋጅ ሲባል ግን የተጠራቀመው ንውቀት ማውጣት ማለት ነው ወደ ውጪ በፊት ያነበበው መጽሐፍ አለ የሰበሰበው ምስጢር አለ የተሰበሰበ ብዙ ነገር ያን ብዙ የተሰበሰበውን ምስጢር በድንገት ሳይዘጋጅ ማውጣት መናገር ማለት ነው የቅኔ ቋንቋ ያለው ይላሉ አባቶቻችን እዛው ያዩትን ነገር የሰሙትን ነገር በቅኔ ቀይረው ሰውን አስደምመው እጅግ አስደስተው ደስ በሚል ሁኔታ ሐሳባቸውን መግለጽ ይችላሉ ሐዘናቸውን መግለጽ ይችላሉ ደስታቸውን መግለጽ ይችላሉ ይሄ ጉልበት እንዲኖረው ያደረገው ቅኔ ነው በቃ በድንገዩ በዛፉ በማንኛውም ነገር አሁን እንደው አሁን በቃ ባጀነው ነገር ቀጭም እናደርገው አሁን እስኪ እዚህ ባለው ሰው መቀየት ይችላል አዎ ስምሽን ብትነግሪኝ ቅኔ አመጣለሁ እሺ መስከረም መስከረም ነው አዎ እንግዲህ ይኸውልሽ እንግዲህ ምንድን እላለሁ መሰለሽ እያይምሮ ማኒ ረሃብ በቤተ ጉባኤ በቤተ ጉባኤን ረይቀ አይወልሽ እንግዲህ እያይምሮ ማኒ ረሃብ በጉባኤ መምህር ረይቀ አልሁና ምን እንላለሁ ለሰናይ ወር ሀተታ አምጣን መስከረም አልጸቀ አይው መስከረም ስላሽ ያው እንግዲህ መስከረም ደርሷልና የሚባል ነው አዎ መስከረም ደርሷልና እንግዲህ ራብራቀ ያው መስከረም ሲደርስ ምንድነው የሚደረግ ያው ገውሱ እሾቱ ባቀለው ይደርሳል ያውልሽ መስከረምን ለአችን ለመንካት ማለት ነው እንግዲህ ያውልሽ እንደዚህ ሰምን አርቃለው ማለት ነው ሰምን አርቃለው መስከረም ስም አይደል የተሰጠው ስም ስምሽ መስከረም ስለሆነ ያንቺ ስም መስከረም ስለሆነ መስከረምን ለመንካት ስለሆነ ይሄንን አመጣውልሽ አሁን ደግሞ እዚህ ያሉት ሰዎች ብትነግሪ አመጣልሻለሁ በጣም ከባድ ስለሆነ አባ ነብሮ ማእበል እቡይ የገሞራው እንደዚህ የመሳሰሉት አባ ግጨው እንደዚህ አይነት እንደፈረስም ማለት ነው ድሮ ነገስታቱ መኳንንቱ የፈረስም ነበራቸው አይደለም እና በተለይ እነዚህ ታዋቂ የሆኑ የቅኔ መምህራን ቅጽል ስም ይሰጣቸዋል ማህበረሰቡ ነው ሊቃውንት ነው ስም ይሰጣቸው እና ቅኔው አሁን እቡይ ሲባል ሰውየው ለመስደብ ሳይሆን የቅኔውን ጥንካሬ ለመግለጽ የተሰጣቸው ስም ነው ቄሰግበዝ ካሳ ይባላልና ሁለቱ አንድ ቤተ ክርስቲያን ጎንጂ ቴዎድሮስ ነው ያለው የሚኖረው እዚያ ነው በአንድ ዘመን የነበሩ ታዋቂ ሊቃውንት ናቸው እና ይፎካከራሉ ግን በቅኔ ቤት ፉክክር አለ ሂስ አለ አልፎ አልፎ መነቃቀፍም አለ እኔ እበልጣለሁ አይነት ነገር አለና ሁለቱ እንዲህ ሲፎካከሩ ለምን ዘረፋን ገጥመምና አንተያይም ተባብለው አንድ ቀን በሊቃውንቱ መካከል ዘረፋ ገጠመው ይባላል ከዚያ አንድ መወደስ አንዱ ሲዘርፍ ሌላው ይከተላል እንደገና ሌላው ሲል አሁን እቡይ ካሳ ያቃታቸው መጡ ደከማቸው እና መጨረሻ ላይ መሸነፋቸውን እንትን ሲሉም እንዳሉ ይባላል ማዕበል ቅኔ ከለመገፋን የተንተንኩ ለወዲቁ እግዚአብሔር አንሳአን ያሉ ይባላል ጥቅሱ ዳዊት ነው ግን ማዕበል ማለት ማዕበል ደስየን ነው ማዕበል ደስታን ማዕበልን ህብር አደረጉት ማዕበል የሰውየው ስም ነው ቅጽል ስም ነው እንደገና ማዕበል ቅኔከ ቅኔህ ማዕበል ቢገፈትረኝ ቢገፋኝ ተንተንኩ ለወዲቅ ለወርቅ ተንገዳገድሁ ተፍገመገቡ ነገር ግን እግዚአብሔር አነሳኝ ብለው መሸነፋቸውንና የኛኛውን ሊቅነት በጉባኤ መሰከሩላቸው ይባላል ለመልተ ግርምት ወይ ዘሪያ ወባቢሎን መበለታት ይኸለበትን ለመስተን ምን ይረት አምጣነ ይእት ይመለለት ኢትዮጵያ እንያሪት ኢትዮጵያ እንያሪት ውስጥን ሸርሽሮ ሰርጾ የሚገባው የቅኔ ትምህርትን ተምረው በሀገራችን የስነ ጽሁፍ ቦታ ላይ ስማቸው የሚጠቀሱ ሊቃውንትን ማንሳት እንችላለን ይህ ደግሞ የቅኔ ትምህርት ለስነ ጽሁፋችን የጣለውን አሻራ እንድናስታውስ ግድ ይለናል ቅኔ በማወቅ ኢትዮጵያ በስነ ጽሁፍ አንድ ምርታ ላይ ያደረሱ ብዙ ሊቃውንት አሉ ከቀድሞቹ አንጻር ስንመለከት ብዙ መጥቀስ ይቻላል እና አባ ጊዮርጊስ ዘጋስጫ እነ ቅዱስ ያሬድ የዜማው ሊቅ ቅዱስ ያሬድ በዜማው ብቻ አይደለም የሚታወቀው በስነ ጽሁፉም ነው በቅኔዎቹም ነው የሚታወቀው ከዛ በኋላ የተነሱት በርካታ ሊቃውንት እነ መላከ ብርሃናት አድማሱ ጀንበሬ እነ መምህር አካል ወልዴ ቦሩ ሜዳው
ባስተዳደሩም ሆነ በሊቅነታቸው ተጠያቂ ነበሩ ትልልቅ ሰዎች የቅርብ ዘመን ደሞ ተውስታችን የሆኑ ታላላቅ መምህራን ደብረ ኤልያስ ከነበረው ታላቅ ቅኔ ቤት ይወጡ እነቀይ ጌታ ይፍታይን ሙሴን እንግዲህ ፍቅር እስከ መቃብር በሚባል ድርሰታቸው በጣም እናደንቃቸው እና አዲስ ዓለማየሁ እነ ዶክተር ኢሳያስ ዓለሜ በርካታ ሊቃውንት ብዙ ገጣሚያ በርካታ ጸሐፍት የወጡት ከዚሁ ከቅኔ ትምህርት ቤት ከቅኔ ወንበር ቅኔ መማር የፍልስፍና መሰረት አይምሮን ያበራ የስነ ጽሑፍ ፍርቃቄ የቋንቋ ውበት ያመጣ ስለዚህ ያን በመጠቀም ቀኝ ጌታ ይፍታይ ንጉሴ እንግዲህ በተውኔት ዓለም አንቱ ብለን የምንጠራቸው ኢትዮጵያ የራሷ የሆነ የተውኔት ታሪክ አላት ብለን ስንነሳ የምናነሳቸው በርካታ ሰዎች ከዚህ ቦታ ነው የወጡት ለስነ ጽሑፋችን በተለይ ደግሞ ለስነ ግጥማችን መሰረቱ የግዕዝ ቅኔ ነው በሴም ቋንቋ ቤተሰቦች ለሚነገሩ ግጥሞች በተለይ የወል ቤት ለሚባለው ግጥም መሰረቱ የግዕዝ ቅኔ ነው እንደገና ለግዕዝ ቅኔ ደግሞ መሰረቱ የቅዱስ ያሬድ ዜማ ድርሰት ነው ይሄንን በእርግጠኝነት መናገር ይችላል አጥንቼዋለሁ በሁሉም አቅጣጫ ቢዘረዘር አውንታዊ ጎኑ የሚያመዝነው ቅኔ ትምህርት ለሀገራችን ስነ ጽሑፍ እድገትና ያስተሳሰብ ምጥቀት ትልቅ ሚና አለው ታዲያ እነዚህ የእውቀት ማዕዶች ያሉበትን ሁኔታ ምን ይመስላል በሚል በደብረ ወርቅ ማርያም ገዳም ስለ ቅኔ ስናነሳ ትውስ የሚሉን እሞይ ገላነሽና ተዋናይ የፈለቁበት የጎንጂ ጽላሎ አማኑኤል ገዳም እንዲሁም በአሁኑ ሰዓት በርካታ ተማሪዎችን በማስተማር ላይ የሚገኘውን የጨጎዲሃና ገዳምን ተመልክተናል። የቅኔ የድጓ ያቆቋም የቅዳሴ በየሁሉም በየደረጃቸው ተማሪዎቻችን እንዲያስተምሩ ተደርጎ አሁን ያያችሁ ያያችሁት ነው በጣም በስፋት ተማሪዎች እንዳጋጣሚ ሰሞኑን ክብረባል የሚበዛበት ወራት ስለሆነ ተማሪዎች ደግሞ ያው መጠነኞች ናቸው ትንሽ መደጎም የሚያገኙ እንጂ ሙሉ በሙሉ አያገኙም ሶስት አመት ምረጅ ጀምሮ አንድ ጊዜ እንኳን ተፈታ ሳይባል እስካሁን ጊዜ ደርሷል ምንም የተጓደለበት ነገር የለም ምንም የለም በጥሩ ሁኔታ ከአመት አመት እየቀጠለ መሄድ ነው እስካሁን ድረስ አለ ለወደፊቱም እንግዲህ እንደ እግዚአብሔር ቸርነት ይኖራል ብዬ ነው የምገምተው ከአራት እስከ 500 የሚደርስ ነው ተማሪ ያለ ከዚህ በተረፈ ግን በኢትዮጵያ ባሉ አህጉሮች በየወረዳው በየአውራጃው በየሁሉ ይመጣሉ ይሄ ነው ተብሎ ውሳኔ የለው መቼስ ኑሮማ ያው የቆሎ ትምህርት ቤት ኑሮ የታወቀ ነው ምኑን ነግርህ ያለው የቆሎ ትምህርት ቤት ኑሮ ያው እንግዲህ ለኛ ሁሉም ነገር ጸጋችን ነው ጊዜው እየተቀያየረ ሲመጣ በድሮ ጊዜ አባቶቻችን ብዙ ነገር በመንደር ሲወጡ ብዙ ነገር ቆራሽ የሚያገኙት ነገር ነበር ዛሬ ግን ያው ራሳችን በራሳችን ነው ምናካሄድ ማለትም ያው እንግዲህ ያለው ይኖራል ከጓደኛችን እንደዚህ እየተቸጋገር አሁን በዛሬው ቀን ሁሉ ስንቅ ጨርሷል አንዱ ቤት አንዱ ብቻችን እንትናነደ አንዱ የጨረሰውን አንድ ሳህን ያልተጨረሰውን እንዲያደርግ እንማራለን ብዙ ምን ለሆዳችን ደግሞ እንትናነነለትም እኛ ተማሪዎች በነበርንበት ሰዓት ለሌሎች ድሆች እንተርፍ ነበር ቁራሽ ለምነን ጥሬውን ሰብስበን ኮቸሮን ሰብስበን ከኛ ደሞ አነስ ባለ ኑሮ ላይ ላሉት እንችል ነበር እማስታውሰው ቅኔ ቤት ስንማር አይነ ስውራን መምራን አሉ ሌላ አካል ጉዳተኞችም አሉ እነሱ መንደር ለምና አይሄዱ ተማሪው በሙሉ ለምኖ ይመጣል የቅኔ ጉባኤ ቤት ሰፊ ነው አይደለም ራታቸው ነዚያው ከተማሪ ለምናሉ ተማሪው ከዚያው ቁራሽ ጥሬ እዚያው ለነሱ ራት ይሰጥ ነበር እንደዚህ ነበር ድሮ ምን ነው ትናንት የነበሩ አባቶችና እናቶች በነበሩበት እድሜና ዘመን የራሳቸውን አሻራ ተዋልፏል እነዚህ አሻራዎች ዛሬም ድረስ በሚፈለገው መጠንም ባይሆን እየተጠቀምንባቸውና እየኮራንባቸው እንገኛለን
نگرگن بزوی هاگر ادگید کل فوچن یازو مزعفتن نگرسوچن انیام بزو تکورت بالست انو یگز قوان قوان تزفونا تک امرو گنگالو ایه کنی او تمرتوست یه لیل نگریل بد ام بزو نگرال سنکوها کبتون گیزون کنی اون کاوکن مفتاتن چلال ایه دمو لاغراچن ساینس بد ام ادگید کفتن یام سنزواتو سنزواتو راسو تزرزروی تکمتو باچو برکات یک زمین صحیح تر. این تعداد میآکوسه وش ببرکات و کوتاه. اگر این یاوقات مادگی چل. این یاوقات هدجه مالس دگمو. ایتالیات انتیاد براتنی راسان سلطانی مملستی چل آدیچ. دنگاگن یهونه مفته کالت فلگلد. یه هفتاچن یه یاوقاتاچن یاوقاتنو. کنی بات آم تلگ یاوقاتنو. زیمات تلگ یاوقاتنو. انا یاوقاتاچن بات آم یه تشرشره یه تدکمی علبتنو. بکار مزمنی تا صافت انسان از افواج بین ملکت. تبهاتچه ورکا که اشولی جون. هولی ممن نانه سو کار با ولای مسافتی صافه. آب اگرگی زگشت. یه سون تبه واسدم. زاری یه سوگر تترگو بلاتی بجر بدنیا بتعلیانیا. بزوم ورانی یم رام رو بات. با ماری نیت تترگو بکارو گیزیم. اندامه تو کانال دف. خلاصی لیونو چه میگو کلیتن وای نیال میچرده نیلو. یهونه نگر بیاد گنجی بدن، یهونه وقت بیگ گنجی بدن. اینم ما رو آلان بلو، راست چون گرتم، باون تو برتری تو، تماری وچ من که واقعی تبکم بدن، مغزی تبکم بدن، سکولارشیپ نست، دگاف نستی تبکم بدن. این کادر بدن، این وقت تبکالن آقایی وچ را.